እግዚአብሔር ቤተሰቦች ስሜ ነብዩ ኃይሌ ይባላል። በኤስአይኤም ኢትዮጵያ ሲኒየር ሚኒስትሪ ማኔጀር ሆኜ እያገለገልኩ ነው ያለሁት። ደግሞ ዛሬ የኢትዮጵያ ቃለ ሕይወት ቤተክርስቲያን የህይወት ቲቪን መጀመር በመቻሏ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ ማለት ወዳለሁኝ። ይሄ ዝግጅት ፍሬያማ እንዲሆን በተለያየ መንገድ አስተዋጽኦ ያደረጉትን በዚህ ጉዳይ ላይ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን ኢንቨስት ያደረጉትን የኢትዮጵያ ቃለ ሕይወት ቤተክርስቲያን አመራሮችን በዚህ ጉዳይ ላይ በአንድም በሌላም የተሳተፉ ወገኖችን እንኳን ደስ አላችሁ ማለት ወዳለሁኝ። ከዚህ ባሻገር ደግሞ የዚህን ፕሮግራም የምትመለከቱ ተመልካቾች በተለያየ መንገድ ፕሮግራሙን በመከታተል ተሳትፏችሁ እንዲቀጥል በጸሎትም በሀሳብም ደግሞ መደገፍ ባለበት ዙሪያ ላይ ሁሉ ድጋፋችሁ እንዳይለያቸው አደራ ማለት ወዳለሁኝ። ይሄ የቴሌቪዥን አገልግሎት ለቃለ ሕይወት ቤተክርስቲያን ብቻ ሳይሆን ለኢትዮጵያ ቤተክርስቲያንም ለኢትዮጵያ ወንጌል አማኞች በአጠቃላይ የወንጌል ስራ የሚሰራበት የተለያዩ አገልግሎቶች እድል የሚያገኙበት ለብዙዎች መታነጽ ምክንያት የሚሆን ለብዙዎች ፍሬያማነት ምክንያት የሚሆን ለብዙዎች በመንፈሳዊ ሕይወታቸው ከጌታ ጋር ላላቸው ነገር የሚያርጉበት ፕሮግራም እንዲሆን ጸሎቴም ምኞቴም ነው። እንደ ኤስአይኤም አገልጋይ በዚህ ተቋም ውስጥ እንዳለ አመራርም ደግሞ ይሄንን ፕሮግራም ይሄ አገልግሎት የበለጠ የሰፋ እንዲሆን መታገዝ ባለበት አቅጣጫ ሁሉ አስፈላጊውን ድጋፍ እና በአብሮነት መስራታችንን እንደምንቀጥል በዚህ አጋጣሚ ይሄንን መልእክት ማስተላለፍ እወዳለሁ። ኤስአይኤም እና ቃለ ሕይወት ረጅም ጊዜ የወሰደ ታሪካዊ ትስስር ያላቸው ተቋማት ናቸው። ይሄ ግንኙነት የበለጠ እያደገ እየሰፋ እንደሚሄድ ተስፋ አደርጋለሁ። እጅግ በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። አመሰግናለሁኝ።